የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ትናንት ፍጻሜውን አግኝቷል። በመዝጊያው ዕለት በተደረገ የ5000 ሜትር የሴቶች ውድድር አትሌት ሚዛን ዓለም በ160561 አንደኛ በመውጣት የወርቅ ሜዳሊያን ለኢትዮጵያ አስገኝታለች። የአትሌት ሚዛን ወርቅ በሻምፒዮናው ኢትዮጵያ ያገኘችውን የወርቅ ሜዳሊያ ቁጥር ወደ 3 ከፍ አድርጎታል። ሌላዋ በውድድሩ የተሳተፈችውና የብር ሜዳሊያ ያስገኘችው አትሌት መልአክናት ውዱ ውጤቷ ተሰርዞ የነበረ ሲሆን የኢትዮጵያ ቡድን ባቀረበው ቅሬታ ውሳኔው ተሽሮ አትሌቷ የብር ሜዳሊያውን አሸንፋለች። ኢትዮጵያ በሻምፒዮና ላይ 3 ወርቅ፣ 7 ብር እና 2 ነሐስ በድምሩ 12 ሜዳሊያዎችን በማስመዝገብ ኬንያን፣ ፊንላንድ እና ናይጄሪያን ተከትላ ከዓለም አራተኛ ደረጃን ይዛ አጠናቃለች። በውድድሩ ላይ የተሳተፈው የልዑክ ቡድን ዛሬ ማለዳ ወደ አዲስ አበባ ተመልሷል። የሻምፒዮና ተሳታፊዎች ተከታዩን አስተያየት ለፋና ቴሌቪዥን ሰጥተዋል። ውድድሩ ያው ሚኒመልም አሪፍ ነው የነበረው። ያው እዛ የተቸገርን ደግሞ በኮረና ምክንያት በጣም ስጋት ነበርን። በ48 ሰዓት ነው ኮረና የተመረመርን የነበር ነው። ከዛ ያው ከእግዚአብሔር ጋር ነጻ ሆነን ተወዳድረናል። ከዛ አሸንፈናል። ትሬኒንግ ሰርተናል። ጥሩ ዝግጅት አድርገናል። እዛም ሄደን ጥሩ ተፎካካሪ ሆነን ጥሩ ውጤት አመተናል። በጣም ደስ የሚል ውጤት ነው። ጥሩና ፈታኝ የሚባልም ነው። ያው እንግዲህ እንደ ቡድን ማድረግ ያለብንን አድርገን የተሻለንን ሁሉ አድርገን ያው የታየውን ውጤት ይዘን መተናል። እንደ ተሰጠን አጭር ጊዜ እግዚአብሔር ይመስገን በጣም ጥሩ ውጤት ነው ያመጣ ነው። የነበረው ውድድር በእኛ በጣም አሪፍ ነው ማለት እንደ ጠበቅነው ባይሆንም የጠበቅነውን ታክል ወርቅ አልመጣም፣ ግን በመጣው ደግሞ ተደስተናል። ጥሩ ነው የነበርንበት። ጥሩ ነው ብዬ የማስበው ምናልባት ዘንድሮ ከነበረው ነገርና ከኮቪድ ጋር ተያይዞ ብዙ ውድድሮችን ካለማግኘት ጋር ልጆችን ብዙም በትሬኒንግ ውስጥ ካለማለፋቸው ጋር ተያይዞ የነበረው ነገር መልካም ነው።